ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ስፖንጅ ሆነ የበርገር ዳቦ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። የበርገሩን ዳቦ ለመስራት የተጠቀምኩት 4 ኩባያ ከግማሽ የዳቦ ዱቄት፣ 350 ሚሊ ሊትር ለብ ያለ ወተት፣ 2 የሾርባ ማንኪያ የአትክልት ቅቤ፣ 1 የሾርባ ማንኪያ እርሾ፣ 1 የሻይ ማንኪያ ጨው፣ 2 የሾርባ ማንኪያ ስኳርና 1 የሻይ ማንኪያ የዳቦ ቅመም ናቸው። ለብ ያለ ወተት ላይ 1 የሾርባ ማንኪያ እርሾና 2 የሾርባ ማንኪያ ስኳሩን አስቀባና አዋጅ ኒኩፍ እንዲልልኝ ለ5 ደቂቃ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ከ5 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ኩፍ ብሏል። ወደ ማብካቱ ሄዳለሁ። ዱቄቱን ነፍቻ አዘጋጅቻለሁ። ቅመሙን እና ጨውን አስቀባና አዋህዳቸዋለሁ። እርሾን አስቀባና አቦካዋለሁ። እኔ በማሽን ያቦካሁት፣ በእጃችንም ቢሆን እሽት አድርገን ማብካት እንችላለን። ሊጡን ካቦካሁት በኋላ ለ1 ሰዓት ያህል ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡን ለ1 ሰዓት ነው ያቆየሁት። ይሄን ይመስላል። ከ1 ሰዓት በኋላ ቆንጆ ሆኖ ኩፍ ብሏል። ሊጡን ወደ ማስተካከለበት ጠረጴዛ ላይ አደርግና 8 ቦታ ቆርጣለሁ። ስምንት ቦታ ቆራረጥኩት። ሊጥ እያስተካከልኩና ክብ አድርጌ ቅርጽ እየሰጠው ወደ መጋገርበት ትሪ ላይ አደርጋለሁ። አንድ እንቁላል አስኳል ከ1 ሻይ ማንኪያ ወተት ጋር አድርግና አዋህዳቸዋለሁ። ከዛም ሊጡን ከላዩ ላይ ዙሪያውን ቀባዋለሁ።
ከላይ ሊጡ ላይ ሰሊጥ እነሰንስበታለሁ። ኦቨኔን 350 ወይም 180 ድርጌ የዳቦ ሊጥ ከማስገባቴ በፊት ለ10 ደቂቃ አሞቀዋለሁ። ከዛም ተመሳሳይ 350 ወይም 180 ድርጌ ለ30 ደቂቃ አበስለዋለሁ። ዳቦ ከ30 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። ዳቦን አቀዝቅዤ በዚህ መልኩ ቆንጆ በርገር ሰርቻለሁ። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። ይሄን ይመስላል ስፖንጅ ሆነ የበርገር ዳቦ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።